እነሱ የሄዱበት ያለውን አደጋ ስለሆነ አገሪቷ ወደ ረብሻ ከመሄዷ በፊት ጸጥታ አስከባሪዎችን ይሄ በነገ ዕለት እናደርገዋለን የሚሉ ነገር ልታቆሙ ይገባቸዋል። ይህ መልዕክት ላስተላልፋለሁ። አዎ፣ ሽፋኑን ያደረጉት ምንድን ነው? በጦርነት ለተጎዱና ለተፈናቀሉ ወገኖች ገቢ ማሰባሰቢያ ነው ያሉት። ገቢ ማሰባሰብን ተፈናቀሉ ወገኖችን መርዳትን ሁላችንም የውዴታ ግዴታችን ነው። የተጎዱትን ማቋቋም፣ የታመሙትን ማሳከም፣ የተራቡትን ማብላት እንችላለን። ግን ይህንን ሽፋን አድርጎ የተጎዱትን ለማብላት ብሎ ኦርቶዶክሳውያንን መጉዳት፣ የተፈናቀሉትን ለማቋቋም ብሎ ኦርቶዶክሳውያንን ግን ማድቀቅ፣ የተገፉትን ለማሰባሰብ ኦርቶዶክሳውያንን መበተን ግን ተገቢ አይደለም። ሌሎቹ እንዲድኑ ኦርቶዶክሳውያን መታመም የለብንም። የሚያሳዝነው ነገር የእብሪት የትዕቢት የማናለኝብኝነት የጊዜው የተረኝነት ስሜት ንግግር ነው። ምን ታደርጋላችሁ ምን ታመጣላችሁ አይነት ንግግር ነው ፓስተሩ የለቀቀው። ፓስተር ሐዋርያው ዘላለም የተባለው ኑና ኦርቶዶክስ ምንድን ነው ፕሮቴስታንት ውጡና መስቀል አደባባይን እንውረስ ነው ያለው። ይሄ የመውረስ ነገር ደግሞ ትርጉሙ ምን እንደሆነ ይገባችኋል። በቁማችን በእውነት ሞተናል። ስለዚህ የሚመለከተው የመንግስት አካል ይሄንን የፈቀደው የመንግስት አካል ሌላ ቦታ ላይ ወይ ቀይ መስቀል ወይ ሌላ አዳራሽ ሌላ ቤተ እምነታቸው ውስጥ ገቢ ማሰባሰብ ወገኖችን መርዳትና ማቋቋም ይችላሉ። ነገር ግን በእምዬ ኦርቶዶክስ ቤተክርስቲያን እጣኑ በጤሰበት ምስጋና ለእግዚአብሔር በተሰዋበት ካህናት ባሸበሸቡበት ደመራችን በምንደምርበት ቦታ ላይ ሌላ ስርዓት አምልኮ እንዲፈጸም መፍቀድና እንደገና በእብሪት ወጥታችሁ የተዋህዶን ቦታ ውረሱ ማለት ገጠር ሲደረግ የነበረው በተለያዩ ክልሎች ሲደረግ የነበረው ኦርቶዶክስ ሲገደል ነበር፣ ሲሰቀል ነበር፣ አብያተ ክርስቲያናት እንደ ችቦ ሲነዱ ነበረ፣ ካህናት ሲታረዱ፣ ዲያቆናት ሲታረዱ ነበረ፣ ምዕመናን ሲፈናቀሉ፣ በግድ ማተብ ፍቱ ሲባሉ ነበረ። በባሌ በአርሲ በተለያዩ ከተሞች ላይ በሻሸመኔ እንደተደረገው አይወለድም ተብሎ ከማህፀን ክርስቲያን እንደታረደው ጥቃት ባለማህተብ ላይ የደረሰ ነው። ዛሬም ይሄ ጥቃት ተስፋፍቶ መሀል ከተማ ገብቶ ባለፈው ልክ እንደዚህ ሌሎች እንዲያፈጥሩበት ተሰጥቶ ከፍተኛ ጭቅጭቅ ከፍተኛ ችግር አስነስቶ ቦታው ላይ እንዳይደረግ ተደርጎ ነበር። በመሀል ከኛም ውስጥ ያሉ ችግር ያለባቸው አሉ። ከሌሎች ጋር ተመሳጥረው ለሌሎች እንዲሆን ቦታውን የማድረግ እንቅስቃሴያቸውን እየቀጠሉ ነው ያሉት። ስለዚህ አንደኛ አባቶቻችን እባካችሁ አታስደፍሩን። ቤተ ክርስቲያን ግርማዋ ሁሉንም ማሳቀቅ መቻል አለበት። ውለታ የዋለች ለሀገር እቺ ቤተ ክርስቲያን መከበር አለባት። ራሳችን ማስከበር አለብን። ሌሎቹ መጥተው እንውረስ እያሉ እየወረሱንና እየወረሩን እኛ የራሳችንን ይዞታችንን ማስከበር ህጋዊ ካርታ አውጥተን ህጋዊ በሆነ መንገድ አድርገን ይሄ የእኛ ነው ብለን አጥረን ማስከበር ያቃተን ለምንድን ነው ነው? ስለዚህ ኦርቶዶክሳውያን በተለይ ወጣቱ ትውልድ እንደ ናቡቴ በአባቶቼ ርስት ላይ ደሜ ይፈሳል እሞታለሁ ብሎ እንደተነሳው ህጋዊ በሆነ መንገድ እስከምንሄደው ሄደን ቦታችንን ማስከበር መቻል አለብን። እኛ እናንተ የምታረጉትን ማድረግ አቅቶን አይደለም፣ ግን ሰነፍ በሄደበት አንሄድም። ድንጋይ ማንሳት መደብደብ መተኩ ይህን አንፈልገውም። ክርስቶስ አላስተማረንም። እኛ ህብረታችን አጠናክረን ህጋዊ በሆነ መንገድ ሄደን የሚሰማር ካገኘን መንግስት ህዝብና ሃይማኖትን ከሃይማኖት ዳር ያለውን ጦርነት መሀል መጥቶ እንደገና እንዲቀጣጠል የሃይማኖት ግጭት ለማስነሳት መስቀል አደባባያችንን ቦታችንን ለሌሎች የፈቀዱ ሰዎች ላይ እነዚህን አካላት እርምጃ መውሰድ አለበት። ይሄ ማለት ዳር ያለው ጦርነት መሀል መጥቶ ይቀጣጠል እንደማለት ስለሆነ እባካችሁ የሚመለከታችሁ አካላት በአስቸኳይ የነገውን የጥር አንዱን መስቀል አደባባይ ላይ የሚደረገውን አስቆሙ። እንውረስ ብለው ይኸው በእብሪት ምን ታመጣላችሁ ብለው እየተናገሩ ነው። ማንን ተማምነው እንደሆነ አናውቅም። ምን ከጀርባቸው እንዳለ አናውቅም። ስለዚህ አይደረግም። አንድ ነፍስ ነው ያለን። እስራት አዲስ አይደለም፣ ሞትም አዲስ አይደለም። ስጋችንን ማንም ሊያስር ሊገድል ይችላል። በነፍሳችን ግን ምን ብታደርጉ ስለማትችሉ ኦርቶዶክስ ተዋህዶ ቤተክርስቲያን ድምጿ ይከበር፣ ቦታ ይከበር፣ ምዕመናን ይከበሩ፣ ካህናት ይከበሩ፣ ስርዓቷ ይከበር። ከገጠር እስከ ከተማ ጥምቀተ ባህሯ፣ መስቀል አደባባያ፣ ቦታዋ በሙሉ እጣን የጤሰበት መስዋዕት የተሰዋበት ቦታዋ ሊከበር ይገባል። ማንም እየተነሳ እቺን እናት ባሎታ ቤተክርስቲያን እንውረሳት አለ እንውረሳት ተብለሃል፣ ምን ትጠብቃለህ? ስለዚህ በፌስቡክ በሶሻል ሚዲያ ከአሁን ሰዓት ጀምሮ ሰላማዊ ትግልንና ውጊያን ቀጥል። የት ቦታ ላይ መርሃ ግብር አዘጋጅተን የት ቤተክርስቲያን እንደምንጠራችሁና ለመፍትሄው እንቅስቃሴ እንደምናደር እናሳውቃለን። ይሄንን መልእክት ኦርቶዶክስ ሆነ ለሺህ ሰው እንደው ሼር ማታረግ ከሆነ ወላዲተ አምላክን እንደው የአባቶች የእነ አቡነ ጴጥሮስ አጽማቸው እሾህ ሆኖ እንዳይወጋ የእነ አቡነ ሚካኤል አጽማቸው